እንግዲህ አርቲስት መዝናኛ ቤተሰቦች አርቲስት መዝናኛ እንደቀጠለ ነው አሁን ደግሞ በእንግዳ ሰዓታችን ተገናኝተናል ሰሞኑን ብዙዎቻችሁ አይታችሁታል ብዬ አስባለሁ ልብሴን ለህቴ ካምፔን የተለያዩ ሚዲያዎች ላይ ሶሻል ሚዲያ ላይ ብዙ እየተወራለት ያለ እኛም ደግሞ ልባችንን የገዛን ሀሳብ ስለሆነ ፌበን ጋሻውን እዚህ ድረስ ጋብዘን እንግዳ አድርገናታል ፌበን እንኳን እንደናመጣሽ እንኳን እንደና ቆያችሁኝ አክብሬሽን እዚህ ድረስ ስለመጣሽ እጅግ አድርገ እናመሰግናለን እኔም አክብራችሁ ስለጠራችሁኝ እግዚሬ አክብርል ይመስለኛል የዚህ ካምፔን ብዙ ሰዎች ጋር እንዲደርስ ና የብዙ ሰው ፍላጎት ማሳየት ምክንያቱ የሚመስለኝ እንደ ሀገርም እንደ ሴትም በጣም ብዙ ጊዜ ማናስበው አስፈላጊ ነገር ስለሆነ ይመስለኛል በነገሮች ላይ ፌበን የንጉሱ ሴት ልጆች ኦርጋናይዜሽን አስተዳዳሪ ናት የንጉሱ ሴት ልጆች የሚል ግለ ታሪክም አለት እና እሱም ቆንጆ መጽሐፍ ነው ቆንጆ መጽሐፍ ነው እሱም እንዴት ተጀመረ ይህ ሀሳብ ምናልባት ከመጽሐፉ ጋር ተያዥነት ወይም ከራስሽ ታሪክ ዝም ብሎ የሚመጣ ሀሳብ አይደለም ብዬ ነው ያው አንቺ እንዳልሹ የሚዘነጋ ግን ዋና ነገር ነው በተለይ ለኢትዮጵያዊ ሴት ሁላችንም በወጣትነት ጊዜያችን የሆነ ቦታ መሄድ ፈልገን ስራ መቀጠር ፈልገን ወይ ደግሞ ሰርግም ልደትን ለቅሶ ቤት መሄድ ፈልገን ግን እዛ ቦታ ላይ ፊት የማድረግ ስሜት ስላልተሰማን ወይም አለን ብለን የምናስበው ልብስ ለዛ ቦታ በቂ ስላልሆነ ከእንደዚህ አይነት ሶሻል ላይፎች ራሳችን ናግለ እናቃለን ስራ ለመቀጠር ሄደን በልብስ ምክንያት ፈተና መውደቅ አለ ፈርስት ኢምፕሬሽን የሚባል ነገር አለ ለብስ ቸግሮኝ አቅም የሚል ኢትዮጵያ የሆነ ቦታ መገኘት ፈልጌ ልብስ ተውሽ ያላቅም ከጓደኞቻችን ከምናምን ከህታችን ሰርቀን እንወጣለን ምናምን ግን የሆነ ቀን ላይ መሄድ ፈልገን ሲያቅተን ፊት ያለማድረግ ስሜት ይሰማናል በዚህ ምክንያት መቅረታችን ራሱ እኛ ጋር የሚፈጥረው ፊሊንግ አለ ስለዚህ አንድ ጊዜ ያ ፊሊንግ ተሰምቷት እንደሚያቅ ሴት አሁን ደግሞ ያንን ቻሌንጅ ኦቨርካም እንዳደረገች ሴት ሌላው ሴት ምን እየተሰማው ነው ብሎ ማሰብ ትክክል ነው ብዬ አስባለሁ አንዳንዴ እኛ ተፈትነን ያለፍናቸው ናቸው ፈተናዎች ሌሎች ሴቶች እየተፈተኑበት ሊሆን ስለሚችል እኔ አሁን ልብሳለኝ እኔ መቀየር ችያለሁ የማትችለው አሴት ስለዚህ እኔ ልብሴን ለእህቴ ሼር ማድረግ ይችላለሁ እናንተ ስብዬን የጀመርኩ ማለት ነው በጣም ደስ ይላል እስኪ ፌቢ በእርግጠኝነት እንደዚህ አይነት ትልልቅ ሀሳቦች ሲጀመሩ ብቻ ሆኖ መጀመር ይከብዳል ግዴታ ሰው ሊያግዝሽ ይገባል አደለም ከነማንጋ ጀመርሽ ለብቻ ግን ምንድነው አንዳንድ ረአዮች በራሳቸው ሁሌ ሰዎች በጎበዝ እንዲውሽ መጠበቅ የለብሽም አንቺ ጀምረሽ ማሳየት አለብሽ ስለዚህ ልብሴ ለህቴ ብዬ እኔ ነኝ መጀመሪያ ያለብ ምክንያቱም እኔ አሁን ይሄ ፊሊንግ ያለው ኔጋ ነው ይሄ እይታ የመጣው ኔጋ ነው ስለዚህ ሌሎች ሰዎች አክሴፕት እንዲያደረጉኝ ከማሰብ አት አትሊስት እነዛን ሰዎች ማሳመን አለብኝ እዛ ነገር ውስጥ ኢንቮልቭ መሆን አለብኝ ግን ያንን ሀሳብ ካሰብኩት ቆይቻ እና በተለያየ አካሄድ ነገሩ እንዲሄድ ፈልጌ ነበር ግን መሆን አልቻለም መሆን ሳይችል ሲቀር እኔ ጋ ደግሞ ውስጤ ስላለ ማቆም አልፈለግኩ ስለዚህ ቢሮ ያምጡልን ወይም እኛ ያሉበት ቦታ ሄደን እንወስዳለን መሰብሰብ የምንፈልግባቸው ቦታዎች በጠየቅ ነው መሰረት ስላልተስተካከለልን አሁን ይህን ሪዝን ሰጥቼ በቃ ልሰበስብላቸው ነበር ምንም ማድረግ አልችልም ማለት እችል ነበር ግን በቃ ያ ነገር ውስጥ ያለ ማድረግ አለብኝ ብዬ ስላመንኩ እዛው ቢሮ ውስጥ ለትሬኒንግ የመጡ ተማሪዎችን ልብስ የለህቴ ብለው እንዲቀረጹ አረኩ ማለት ከዛ እሱ ማስታወቂያ ለቀኩኝ የተወሰኑ እማቃቸው አቅራቢያ ላይ ያሉ አርቲስቶች አሉ ይህን ቻሌንጅ ተቀላቀሉ አልኳቸው የኔንም ፎቶ አድርጌ ጀመርኩኝ ማለት ነው ከዛ ያ ነገር እየሰፋ መጣ አንዳንዶቹን እስካሁን በፊት ለፊት አላየኋቸውም ቻሌንጁን የተቀላቀሉትን እንደውም አሁን ከተቀላቀሉ በኋላ ያገኘኋቸው ኢቨን ቤታቸው ድረስ ሄጄ ልብስ የተቀበልኳቸው አርቲስቶች አሉ ግን በሰአቱ ነገሩ ሲነገራቸው እንትን እንቢ ሊሉት ሬዚስት ሊያደረጉት አልቻሉም ልብስ የለህቴ በቃ ችግር የለም ነው የሚሉት ሁሉም እና የነሱ ሶሻል ሚዲያቸውን ለእኛ ማጋራት ነገሩ በጣም እናንተም ጋር እንዲደርስ ሆኗል እና ብዙ ቴሌቪዥኖች ሬዲዮዎች ዘግበውታል ያ የሆነበት ምክንያት ሁሉም እንደራሱ ራሱ ጉዳይ ወስዶ መስራቱ ነው ግን እኔ ጀመርኩት ሌሎቹ ጋር መድረስ ችሏል ማለት ነው ለነገሩ ስያሜውም ልብሴ ላያቴ ነው እና ልጅ እያለን የእህቶቻችን የጠበባቸውን ያጣራቸውን አድርገን የምንወጣው አንዳንዴም ደግሞ ተደብቀን የፓርቲ ነገር ሲመርለን የሳቅ ፕሮግራም ሲኖርበት ብዙ ሰው ትዝታ ያለው ይመስለኛል እዚህ ላይ እና ሰዎችም ያንን ነገር ለማጋራት ቀደም ብለሽ እንዳልሹ በፈቃደኝነት ቶሎ ኦፕን የሚሆኑበት ምክንያት የብዙ ሰው የልጅነት ሚሞሪ ስለሆነም ይመስለኛል እና በጣም ደስ የሚል ነው ያረጋቸው ያላችሁት ጥሩ ነው አሁን ሀሳቡ ብዙ ሰው ይሳተፍበታል የሆነ ሰሙን ላይ ይሰበሰባል ግን ይህን ነገር በቋሚነት ሴቶች እህቶቻችን የሚደገፉበት ቅድም ያል አላማ የሚሳካበትን ሁኔታ ከማመቻቸት አንጻር እናንተ ምን እየሰራችሁ ነው ካምፔኑ አምስት 5 ሀምሳ ሴት ማልበስ ነው ሁሉም እንደተመለከተው ሶሻል ሚዲያ ላይ በጣም ከፍተኛ ድምፅ አለው እና በየሚዲያው ተጠይቀን ምናምን ኢንተርቪው መተው ቲቪዎች ጠየቁና አሁን ሚዲያው ተናግሮታል ስራኛ ነው አልኩኝ ምክንያቱም ሚዲያው ላይ ይወራልና ሰው ዋው ምናምን ብሎ ይረሰዋል ልብሱን ሰብስቦ ግን አምስት ሴት ማልበስ የኛ ስራ ነው ከጮኸው ነገር በላይ የእኛ ሪስፖንሲቢሊቲ በጣም ከባድ ነው በጣም ጥሩ ሀሳብ ነው ምናምን የሚልሽ ብዙ ሰው አለ በጣም ሰፖርቲቭ ነው ግን ፑሽ አርገሽ ደውለሽ በየቤታቸው ሄደሽ የምትቀበያቸው ሰዎች አሉ ምክንያቱም ያሰብሹን ነገር ሀሳብ ብቻ ሳይሆን ተግባር ሆኖ መገኘት ስላለበት እና እንኳን በቀጣዩ እንደ መጀመሪያ ዙር ቻለንጆች አሉት ያው ኢሞሽናል እንሆናለን ቆንጆ ሀሳብ ነው ደስ ይላል ልብስ ግን ያለኝን ነገር ለማጋራት ያልብ ይፈልጋል ማለት እኔ ማስታወስ አለብኝ የሆነ ጊዜ ላይ ከህቴ ልብስ ሰርቄ እንደወጣው ልብስ የለኝ ለብሰው አልመጣም እንዳልኩኝ ያንን አይ ቲንክ እንረሳለን እና ያ ግን ፊሊንግ ካለን ምን እንደተሰማን ያን ጊዜ የሆነች ሴት እንዳይሰማት እንፈልጋለን ዛሬ ላይ እና ብዙ ነው ደሞ ደግሞ ቁም የረሳ ነው ስማሜ ልብስ ከለበስኩ ስንት ጊዜ የምንላቸው ልብሶች የሆነች ልጅ ግን ወታ ሶሻል ላይፏን ስራዋን የምታስፈጽምበት ነገር ነው የሚሆነው እና እንደ ቀጣይም እንደ መጀመሪያም ዙር ቻሌንጂንግ ነው ሰው ሀሳቡን የወደውና ግን አክሽን ወስዶ ያንን ነገር ማድረጉ ላይ ደግሞ ፈጣን አይሆንም ሶ በቀጣዩም እንግዲህ ያሰብ ነው የሆነ አንድ ስፔሲፊክ ቦታ አርገን ሰው ኤኒታይም አምጥቶ እንዲያስቀምጥ አትሊስት እስከ ሶስት ወር ድረስ እንዲጠራቀም አሁን ይሄ የሁለት ሳምንት የሶስት ሳምንት ማሰባሰብ ነው ከዛ መስጠት ነው ያ ግን ቀጣዩን ሶስት ወር በየሶስት ወሩ ነው መስጠት የምናስበው በአመት አራቴ አንድ ቦታ አዘጋጅተንላቸው የሚመጡ ሰዎች ይህን ሰፖርት ማድረግ የሚፈልጉ ሰዎች ኒታይ ለገና አሁን ከውጭ የሚመጡ ሰዎች ይኖራሉ ይሄንን ነገር ጆይን ማድረግ ሲመለሱ ልብሶቻቸውን ጥለው መሄድ የሚችሉበት እነዚህ እነዚህ ነገሮች እናመቻቻለን ልብሶቹ ከተሰበሰቡ በኋላ እንዴት ነው ለመስጠት ያሰባችሁት የትኛዋ ስህታችን ናት ይህንን ልብስ እንድትለብስ ያሰባችሁት እንግዲህ 11 ክፍለ ከተማ አለ አዲስ አበባ ላይ 11 ክፍለ ከተማ ለሚገኙ ሀምሳ ሴቶች ነው የምንሰጠው ያንን ምርጫ የምናደርገው ከሴቶች ቢሮ ጋር ሆነን ከሴቶች ዘርፍ ጋር ሆነን የአዲስ አበባ ሴቶች ዘርፍ እነሱ ከየ አንዱ ክፍለ ከተማ እንዲመረጥ ያደርጉልናል እዛ ሶሻል ላይፍ ላይ ችግር ያለባቸው ተምረው ተመርቀው ስራ መያዝ ያልቻሉ ይሄንን እነሱ ፊልተር አድርገው 550 ዎቹን ሴቶች ያዘጋጁልናል ስለዚህ እነሱ 550 ሴቶች ከቦሌ ክፍለ ከተማ ጋር በአንድ ላይ በመሆን እንሰጣለን ማለት ነው የእኔ ቢሮ ቦሌ ክፍለ ከተማ ላይ ስለሆነ ሎኬሽኑን እነሱ በሚሰጡን ቦታ ወይም እኛም መርጠን ማድረግ እንደምንችል ነግረውናል ስለዚህ እዛ ቦታ ላይ እነዚህ አምስት መቶ አምሳ ሴቶች መጥተው ልብሱን ይወስዳሉ ማለት ጥሩ ነው በጣም ብዙ ጊዜ እንደዚህ አይነት ሀሳቦች ሲነሱ እንደ ሀሳብ የሚያነሳውና ጠንክሮ ኦርጋናይዝ የሚያደረገው ሰው ነው እንጂ የሚጠፋው ከሆነ በኋላ ግን ሰዎች ይሳተፋሉ ምናልባት እዚህ ላይ የመንግስት አካል ሊሆን ይችላል ሌሎች አካሎች ሀሳቡን እንደ ወደውት ወይም ተቀብለውት ሊያግዟችሁ የሚፈልጓሉ ወይስ በምን አይነት ሁኔታ ነው እነዚህ ነገሮች የምታከፋፍሉት አዎ እንግዲህ ሪሰንትሊ በጣም እንደውም ከጠበቅ ነው በላይ አመራር ላይ ያሉ ሰዎች ሰፖርት እያደረጉን ነው በመጀመሪያ አሁን እየሰራሁበት ያለሁ ቦሌ ክፍለ ከተማ ከክፍለ ከተማ ዋና ስራ አስኪያጁ ጀምሮ ሁሉም አመራሮች አንድ ሙሉ ልብስ ሄጅ የጠየኳቸው የእናንተ አንድ ሙሉ ልብስ ለአንዲት ሴት ስራ መቀጠሪያ ይሆናል እና ስጡኝ እና ሌዲንግ ባይ ኤግዛምፕል እንግዲህ ከዚህ ነው የሚጀምረው ስላቸው በደስተኝነት ነው እንሰጥሻለን እንደምታች ድረስ ያሉ ሰዎች ሰፖርት እንዲያደረጉ ይህን ሀሳብ ብለው እነሱም ሙሉ አመራሮች ቻሌንጁን ተቀላቅለዋል አሁን ደብዳቤ ያስከብተናል ሁሉም ክፍለ ከተማ ሴት አመራሮች ጆይን እንዲያደረጉን ምክር ቤት ያሉ ሴቶች አመራር ላይ ያሉት ሁሉን ጨምሮ ይህንን ጥሪ ተቀብለው አንድ ሙሉ ልብስ ቢሰጡን በነሱ ልብስ አንድ ሴት ስራ ትገባለች ማለት ነው አመራሮችም አሁን ሴት አመራሮች ይህንን ቻሌንጅ አክሴፕት አድርገው እነሱ ራሱ ከኛ ጋር አብረው እየሰሩ ያሉበት ሁኔታ ነው በጣም ምስጋና ይገባቸዋል ነው ምለው ብዙ ሰው ማድረግ ይፈልጋል መስጠት ይፈልጋል ነገር ግን እንዴት የሚለውን ነገር ደግሞ አያውቅም እና አሁን ይሄ ጥሩ ሀሳብ ነው መጣችሁላቸው ማለት ነው እንዴት ነው አሁን ደግሞ እነሱ እናተን ማግኘት የሚችሉት አሁን እየሰበሰብን ያለ ነው ቢሮችን ነው ምናልባት እሱም ደግሞ እንደ ኢትዮጵያዊ ቻሌንጅ ሊሆን ይችላል መጀመሪያ አቀዴ በየክፍለ ከተማው አንድ ቦታ ተሰጥቶን ለመሰብሰብ ነበር ከዛ አዛው ለክፍለ ከተማው መልሶ ያንን አልባሳት ለመስጠት ያ ነገር ስላልተስተካከለልኝ ነው አሁን ቢሮ እየሰበሰብኩ ያለሁት ስለዚህ ስልክ ቁጥሮች አሉን ቅዳሜ ቀኑ ሙሉ የዞርኩ ስሰበስብ ነው ያልኩት በየሰፈሩ እየሄድኩኝ ማለት ነው ራሴ እየሄድኩ እና ከደወሉልን እንወስዳለን ሄደ ማምጣት ከቻሉ ደግሞ እዚህ ቦሌ ሩዋንዳ ነው ያለው ብሪጁ ከወሎ ሰፈር መተን ወደ ሚካኤል እንደታጠፈ የተወሰነ ሜትር ገባ ብሎ ነው ደውለው አድራሻውን የሚጠይቁን እዛም ቢያመጡልን ካልሆነ ደግሞ እዚህ ቦታ መታችሁ ልብሱን ውሰዱ ካሉን እኛ ሄደ እንወስዳለን እንደው ፌቢ በዚህ እንቅስቃሴ ውስጥ ምን ገጠመሽ ምን ገረመሽ በቃ ሁሉም ጆርኒ አንፕሪዲክታብል እንደሆነ ነው የገባኝ በጣም ሰፖርት ያደረገኛል ብለሽ ያሰብሽ ሰው ሰፖርት ላይ ያደረግሽ ይችላል በጣም ደግሞ አይቶኛልን ብለሽ ነገሩን አይቶታልን ብለሽ የማታስቢ ሰው ድንገት ላግዝ ነው የመጣሁት ልሰራ ነው የመጣሁት ሼር ላረግ ነው የመጣሁት ሲልሽ ይገርምሻል አንዳንዴ የሆነ ነገርን ስታስቢ ይሄ በዚህ ጋር ይሄ በዚህ ቢሆን ብልሽ የምታስቢው ነገር አለ እና እንደዛ ፕሪዲክተብል አይደለም ለካ አንቺ በሚጠብቂው መንገድ ሳይሆን በቃ አንዳንዴ እግዚአብሔር በወደደው መንገድ ነው የሚያደርገው ነገሩን ራሱ አንቺ መንገድ ሽ መጀመር ነው የሚጠበቅብሽ እና በጣም የገረመኝ ነገር ነገሮቹ የሚሆኑት በጠበኳቸው መንገድ ሳይሆኑ ባልጠበኳቸው መንገድ ናቸው ጥሩ አስተማሪ ይመስለኛል ብዙ ጊዜ ደግ ሀሳብ አንቺ ጋር ሲኖር በጣም ደግሞ እጅግ ብዙ ደግ ልብ ያላቸው ሰዎች ወደ አንቺ ይመጣሉ ያው ትስብ ያቻለሽ ስለዚህ አሁን ብዙ ደግ ልብ ያላቸው ሰዎች ወደ አንቺ ይመጣዋል እስኪ አመስግኛቸው ምን ታያቻለሽ አንድ አንዶቹ ያቁኝ ከዚህ በፊት ስሜን ሰምቶታ ያቁም አይቶኛ ያቁም ግን ልብስ ሰበሰባሎ ስል በፌስታል በሻንጣ ልብሳቸውን ይዘ ይመጣሉና ሰላመኑ ሐሳቤን ስላከበሩልኝና በጣም ነው የማመሰግነው ኢትዮጵያዊነት በጣም እንዴት የሚያኮራ ነገር እንደሆነ መተባበር አብሮ መስራት ማለት እኔ በዚህ ውስጥ ምን ቤኒፊት አገኛለሁ አላሉኝም አማራሮቹም ሚዲያው ላይ ያሉት አርቲስቶቹ ብዙ ኢንፍሉንሻል ሰዎች ጆይን አድርጓል ና ከዚህ ውስጥ ምንድነው ቤኔፊት ያላሉኝ አለንበት ብለው ሲገቡ እውነት እንደዚህ ሰው ለካ ለመልካም ነገር በጣም ተገርም ያለው እይታይን ሁላ ቀይረውታል እና በጣም ነው የማመሰግነው ኢትዮጵያዊነት እንዲከበር እንዲወደድ የምታደርጉ ሰዎች ናችሁ በጣም ነው ማመሰግነው እኛም እናመሰግናችኋለን እኛ የቅርታ መጠየቅ አለብን እስካሁን ያው የሶሻል ሚዲያ ላይ ብዙ ተብሎለት መተን ባለመቀላቀላችን እስካሁን ምንም ያመጣ ነው ነገር የለምረጋመኪ ነው ምንም አለ ስለዚህ በይፋ ካምፔኑን ተቀላቅልናል እንመጣለን ይህን ቃል እንገባለን ስለዚህ አሁን አሁን የሴት ልብስ እና የህጻናት እናቶችም ሊኖሩ ስለሚችሉ አሁን እናቶች የልጆቻቸውንም ጨምረው እያመጡ ለ550 ሴቶች ልብሱ ሲሞላ እንግዲህ የምታስቡት ፕሮግራም አለ በምን መልኩ ነው የምታከፋፍሉት የት ነው ቦታውን እንግዲህ አሁን የደረሱን ልብሶች እየለየ ነው በሳይዝ በአይነት እና እነዚህ ሴቶች ሲደርሰን ሳይዛቸውን አንድ ላይ እንዲያደርሱን አስተላልፈናል መጣም እኛ እየደወልን እንጠይቃለን ምክንያቱም ስፔሲፊካ ለዛ ሰው የተዘጋጀ ልብስ ነው መሆን ያለበት ምክንያቱም ልብሱ የሚሰጠው እዚህ ቦሌ ድልድይ ነው እዛ ቦታ ላይ ሌላ አይነት ክራውድ መፈጠር ስለሌለበት ሁሉም በየስሙ ተዘጋጅቶ የየስሙን ነው የሚወስደው አሁን እኛ በወጣ ነው ፕሮግራም እሁድ ቀን ነው የሚውለው ታሳሳ 16 ቦሌ ድልድይ ስር ከቦሌ ክፍለ ከተማ አመራሮች ጋር እንዲሁም ሌሎች አመራሮች በተገኙበት በሴቶች ዘርፍ ላይ እየሰሩ ያሉ ሌሎች መንግዶች በተገኙበት ቦሌ ድልድይ ስር ነው እንግዲህ ልብሱን የምንሰጠው ይሄን ለሚመለከት ሁሉ ይሄን ቻለንጅ እንዲቀላቀሉ ነው አንድ ሰው ፓሽን ሊኖረው ይችላል ሀሳብ ሊኖረው ይችላል ለዛ ጉዳይ ልብ ሊኖረው ይችላል ለሁሉም መድረስ አይችልም እኔ እዚህ ጋር እንደ አንድ መነሻ ልሆን ይችላለሁ እንጂ የሁሉንም ሴት ኒድ ማሟላት አልችልም ሁሉም ግን በየቤቱ ለአንድ ሴት ለሁለት ሴት ለሶስት ሴት የሚሆነውን ነገር ቢሰጠን አምስት መቶ ሀምሳ አደለም ብዙ ሺዎች ማልበስ እንችላለን ስለዚህ አንድ ጊዜ ቸግሮት እንደነበረ ቸግሮ እንኳን በቅ መስጠት ባህላችን እንደሆነ መስጠት የእምነቶቻችን ፒላር እንደሆነ አስበን ያለንን ነገር ብናካፍል የእኔ ድርጅት ካውንስሊንግ ላይ ትሬኒንግ ላይ ነው የሚሰራው ግን የመከርናቸውን ያሰለጠልናቸውን ልጆች ደግሞ በሆነ ሳይዳቸው አብረ መሆን አለብን ብዬ ስለማስብ ቀጥዬ ትምህርት ፈልግላቸኋለሁ ስራ ፈልግላቸኋለሁ እያንዳንዱ ነገር አንዱን ነገር ሰተን አንዱን አለመከልከል እና እኛ ጋር ደግሞ ምንድን ያለው እኔ ከሰጠው ይሄን የምትመለከቱ ሰዎች ቤታችሁ ምን አለ ምን ሼር ልታደረጉን ትችላላችሁ ልብስ ካለ ጫማ ካለ ቦርሳ ካለ ኒቲንግ ለሴት የሚሆን ነገር ቢሮችን ያምጡልን እኛም እንመጣለን ያሉበት ድረስ ሄደን መቀበል እንችላለን ይሄን ቻሌንጅ ሲቀበሉ የሆነች ሴት ቀና እንደሚያደርጉ የሆነች ሴት ስራ እንድትቀጠር የሆነች ሴት ከማህበራዊ ህይወት ሞቷችን ማንም ሴት ልጅ በልብስጦት ምክንያት ከማህበራዊ ህይወት አትገለል ነው የሚለው ና የሆነች ሴትን ወደ ማህበራዊ ህይወቷ እየመለሷት ሰልፍ ወዟ እንዳታጣ ኮንፊደንሷ እንዳታጣ ፊት እንድታደረግ እያረጓት እንደሆነ ያስቡና ልብሶቹን ይዘው ልሚጡና ይህን እንደሚያደርጉ በጣም እርግጠኛ ነኝ እምነቱ አለኝ እውነተኝ ነው የምልሽ ከኤክስፔክቴሽን የበላይ ነው በጣም እያመጣ ነው ሰው ግን ስቲል ሁለት ልንሰጣቸው ካሰብን ሶስት ልንሰጣቸው ካሰብን አራት ብንሰጣቸውስ እና ቢያንስ ለተወሰነ ጊዜ እናሳርፋቸዋለን እና ይሄንን ቻሌንጅ ሁላችንም እንቀላቀል እንደውም ካልቸር እናደርገው ነው ምለው እሺ ፌ የእጅግ ደግ ሀሳብ ነው እና የልብሽ ይሙላልሽ ይሳካልሽ ይሻለሁ አሜን አመሰግናለሁ እንግዳችንም ሆነሽ እዚህ ድረስ ስለመጣሽ በድጋሚ አመሰግንሻለሁ ውድ አርቲስት መዝናኛ ቤተሰቦች በዛሬው እንግዳ ሰዓታችን ከፌበን ጋሻው ጋር ቆይተን ልብሴን ለእህቴ የተሰኘውን ካምፔን እኔም ትርሃስ ገብሩ እናት አለም ያሲንም ተቀላቅለናል እናተም በየቤታችሁ ሆናችሁ ይህንን ዝግጅት የተከታተላችሁ ሁላችሁ ሁላችንም ያው ደግልባለን ሀሳባለን ስለዚህ ይህንን ካምፔን በይፋ እንድንቀላቀል እንጋብዛችኋለን በዛሬው የአርቲስት መዝናኛ የእንግዳ ሰዓታችን ቆይታችን ይህንን ይመስል ነበረ የተቀረው የአርቲስት መዝናኛ ዝግጅት ይቀጥላል አብራችን ቆዩ